እዛ ክሪኤት ኒው ምትላለች እሷ እንጫናለን። ኬንን ስንጫን ሪከቨሪ ፌዝ ብሎ ቅድም ከቶን ሀብ ላይ ኮፒ ያደረግነውን ባካፕ ኪ ፔስት እናደርገዋለን ማለት ነው ቀጥታ እራሱ። ከዛ ኮንቲኒው ስንለው ተመልሶ የፓስኮድ የምጠይቀን ያው እንደምታውቁት ለሴኪሪቲ ነው። ስለዚህ አዲስ ዋሌት ፈጠረልን ማለት ነው። ስለዚህ ቶን ኪፐር ላይ አዲስ ዋሌት ፈጠርን ማለት ነው። ለማስታወስ ያክል ቅድም ቶን ሀብ ላይም ቢሆን ቴስትኔት የምትለዋን ሞድ ስዊች ለማድረግ ከስር ሎጎ አለች ቶን ሀብ የምትል እሷን 7 ጊዜ በመጫን ሴቲንግ ውስጥ እንገባለን። ሴቲንግ ወይም ከጎን ሞር የምትላለች እሷን ውስጥ እንገባና ከስር የቶን ሀብ ሎጎ አለች እንደምታዩት እሷን ሎጎ 7 ጊዜ ስንጫን ዴቭ ቱል ውስጥ እንገባለን ማለት ነው። ልክ በቶንኪፐር ጊዜ ዴቭ ሞድ ውስጥ እንደገባ ነው። እዚህ ጋር ደግሞ ዴቭ ቱል ውስጥ እንገባለን። ከዛ ከስር እንደምታዩት ስዊችንግ ቱ ቴስት ኔት የሚላለ ኔትወርኩን ወደ ቴስት ኔት ስዊች እናደርጓለን ኔትወርክ የሚለው ላይ ማለት ነው። ስለዚህ ወደ ቴስት ኔት አደረግ ነው። ልክ ወደ ቴስት ኔት ስንቀይረው ዋሌቱ ላይ ከላይ ሆም ውስጥ ገብተን ስናየው ቴስት የምትል ጽሑፍ ትመጣለች። ከዛ ባካፕ ኪውን ቅድም እንደነገርኳችሁ ኮፒ ፔስት እናደርጋለን። ባካፕ ኪውን የምናገኘው ሴኪሪቲ የሚለው ውስጥ ገብተን ነው። እሱን ኮፒ ካደረግን በኋላ ቀጥታ የቶንኪፐር ላይ አዲስ ዋሌት ለመፍጠር ስንሞክር ፔስት እናደርጓለን ማለት ነው። ለዛሬ እስከዚህ ካወራን በጣም ቆንጆ ቆንጆ ነገሮችን አውርተናል ብዬ አስባለሁኝ። ይሄኛውንም ነገር እስኪ እዚህ ፖድካስቱ ላይ ያዳመጣችሁም ያላችሁም በቻናላችን ላይም ያላችሁ እየገባችሁ ሞክሩትና እስኪ አስተያየት ስጡን። እኔ በጣም ቆንጆ እንደሆነ ተሰምቶኛል። በጣም አዲስ ነገር እንደሆነ ተሰምቶኛል እና ይህንን በማግኘት የራሱ በጣም ደስ ብሎኛል እና እናንተም እስኪ ሞክሩት። በጣም አዲስ እውቀት ያስጨበጥሽን እና በጣም የሚጠቅመን ነገር እንደሆነ ይሰማኛል። እኔም እንደሞክረው አነሳስተሽኛል። እስኪ እኔም ሞክረዋል። እስኪ እናንተ ሞክሩትና ነገ ደግሞ ወይም ሌላ ጊዜ አብረን እናየዋለን። እሺ አድማጮቻችን፣ እስካሁን በትዕግስት ስላዳመጣችሁን በጣም አድርገን እናመሰግናለን። የዛሬ ፖድካስታችንን በዚሁ እንዝጋና አዳዲስ ሀሳቦች በዚህ ፖድካስት እንዲነሱ የምትፈልጉ ከሆነ አስተያየት ካላችሁ፣ እንዲሁም ደግሞ የተለያዩ ጥያቄዎችን ካላችሁ አቅርቡልን። ላይቭም ስንገባ በዚሁ ማቅረብ ትችላላችሁ። እንዲሁም ቻናላችን ላይ ማቅረብ ትችላላችሁ። የእኛን ፖድካስት በስፖቲፋይ፣ በአፕል ፖድካስት፣ በኦዲብል፣ በአፍሪ ፖድ፣ በካስትሮ፣ ጉግል ፖድካስት፣ ሳምሰንግ ፖድካስት፣ ዩቱብ ፖድካስት፣ ካስትቦክስ፣ ኦቨርካስት፣ ፖድቢን እና ብዙ በተለያዩ አማራጮችን ተጠቅማችሁ ማዳመጥ ትችላላችሁ። እንዲሁም ለማዳመጥ የአርኤስኤስ ሊንኩን ከፖድካስት ዲስክሪፕሽን ውስጥ በመውሰድ አገልግሎቱን ይጠቀሙ ዘንድ እናበረታታለን። እንዲሁም እስከ አፕሪል 30 ላይ 287 ቲግራም ይህም ደግሞ አዲስ የክሪፕቶ
አዲስ ክሪፕቶ ነው ለአንድ ሺህ የሚሆኑ ፎሎወሮች ራንደምሊ መርጠን ይወጣል ብለን አስበናል። ስለዚህ ይሄንን እድል ለማግኘት ደግሞ 1000 መሙላት አለብን። 1000 ካልሞላ ክሪፕቶ 1000 ሲሞላ ነው ክሪፕቶ አውቶማቲካሊ የሚጀምረው። ስለዚህ የዚህ እድል ተጠቃሚ ሆኑ እንላለን። እስካሁን አብራችሁን ስለቆያችሁ እናመሰግናለን። መልካም ምሽት።